왔느니 월드 ወይሰማይ አማኑየ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመናም ልኮ ስብሐት ለማርያም እግዝእትነ ወመድኃኒትነ ስብሐት ለመስቀለ ክርስቶስ እፀ መድኃኒት ኃይልነ ወፀወንነ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በአብይ ጾም በአራተኛው ሳምንት የሚነገር የሚሰበክ የሚማርን የመጻጉን ነገር መናገር እንጀምራለን። ወውእቱሰ ዘሐይወ እያእመረ ከመመኑሂ ዘአህየዎ። የዳነውም ማን እንዳዳነው አላወቀም ነበር። ይህን ቃል የምናገኘው ከአራቱ ወንጌላውያን አንዱ በሆነው በቅዱስ ዮሐንስ ወንጌላዊ በምዕራፍ 5 ከቁጥር 3 ላይ ነው። የዚህ ቃል ተናጋሪ ጸሐፊ ቅዱስ ዮሐንስ ወንጌላዊ ሲሆን ይህንን ጽሑፍ ያሰፈረበት ምክንያት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ቀዳሚት ስላዳነው ሰው ሲናገር ነው። ይህ በዕለተ ቀዳሚት ያዳነ ወይም የተፈወሰ ሰው ስሙ መጻጉዕ ይባላል። መጻጉዕ ማለት የበሽታ ስም ነው። ረጅም ዓመት በአልጋ ላይ ተጣብቆ እንደቆየ አስቀድሞ 38 ዓመታት አልጋ ላይ እንደነበረ ቅዱስ ዮሐንስ በመጀመሪያው ቁጥር ላይ ይናገራል። 38 ዓመት አልጋ ላይ ተኝቶ የነበረ ሰው ነው መጻጉዕ ማለት። 38 ዓመት ከተኛበት አልጋ ደግሞ በአንዲት ዕለተ ሰንበት እንደተላቀቀም ይነግረናል። ለወትሮው ሰዎች ከተኙበት አልጋ ላይ ይድኑ የነበረው በዕለተ ሰንበት ነበር፣ በዕለተ ቀዳሚት ማለት ነው። ይህች ዕለተ ቀዳሚት ሰዎች እንዴት ይድኑ ነበር ቢሉ የሚኖሩበት አካባቢ ላይ አንድ ሚፈስ ወራጅ ውሃ አለ። ያን ወራጅ ውሃ ላይ ደግሞ የእግዚአብሔር መልአክ በሳምንት አንድ ጊዜ እየወረደ ለቀድሶ ተማይ ለሁከተ ማይ ያንን ውሃ ያናውጸው ነበር። ማናወጽ ብቻም አይደለም፣ ከማናወጽ አለፍ ሲል ቀድሞ የገባው ሰው ይድን እንደነበረ ወንጌላዊ ጽፎልናል። ታዲያ መጻጉዕ ይህን እድል ይጠብቅ የነበረ በዛ በፈሳሽ ወራጅ ውሃም አካባቢ ላይ ደግሞ ተኝቶ አልጋ ዘርግቶ ከቤተሰብ ተለይቶ ይኖር እንደነበረ ዮሐንስ ወንጌላዊ በወንጌሉ ገልጾልናል። ታዲያ መጻጉዕ ይህን ያክል ዓመት ደግሞ የኖረበት ጊዜ ደግሞ ምን ያህል ዓመት ኖረ ቢባል 38 ዓመት እንደኖረ መጽሐፉ ይነግረናል። 38 ዓመት ቅዱስ ዮሐንስ እንደኖረ መንገር ብቻ አይደለም፣ 38 ዓመት ሁሉ ደጅ ይጠናል እንጂ ወደዚያች ወደ ውሃ እየገባ እንዳልተፈወሰ ይናገራል። በአንድ ዓመት ውስጥ 365 ቀናት አሉ። በ365 ቀናት ውስጥ 52 ሰናብት አሉ። አሁን ከ52 ሰናብት እንግዲህ በ38 ዓመት ሲባዛ ረጅም ሰናብቶች ወይም ደግሞ ቀዳሚት ሰንበቶች እንደነበሩ ይናገራል። አሁን በእነዚህ ጊዜያት ሁሉ ይሄ መጻጉዕ ወይም ይህ በሽተኛ ወደዛ ወደ ውሃው ወርዶ መዳንን አላገኘም ነበረ። ያልዳነበት ምክንያት ደግሞ ሲናገር ምን አለ? ዘመድ እንደሌለው ጌታ ኢየሱስ ክርስቶስ ልትድን ተወዳለህን የሚል ጥያቄን አቅርቦለታል። ተፈቅድኑ ትሄው መዳን ተወዳለህን የሚል ጥያቄን ሲያቀርብለት ዘመድ የለኝም የሚል መልስንም ደግሞ እንደመለሰ መጻጉዕ ይነገራል። ስለዚህ 38 ዓመት ሙሉ ተኝቻለሁ እዚህ ቦታ ላይ ለምን? ዘመድ ስለሌለኝ በማለት ለጌታ ተናግሯል ማለት ነው። አሁን ይሄ መጻጉዕ 38 ዓመት መተኛት ብቻ አይደለም፣ ጌታ ኢየሱስ ክርስቶስን ከ38 ዓመት መተኛት የተነሳ ለማግኘት ወቅቷል። ጌታ ኢየሱስ ክርስቶስ ሳይወለድ በፊት ነው መጻጉዕ የታመመው፣ ሳይወለድ በፊት ማለት ነው። ጌታ ይህን ዓለም ለማዳን ገና ስራውን ሳይጀምር በፊት መጻጉዕ ምን አለ? ታሟል፣ ተኝቷል፣ አልጋ ይዞ አልጋ ላይ ቀርቶ ነበረ። ታዲያ ከዚህ በኋላ ጌታችን ኢየሱስ ክርስቶስ እዛ መጠመቂያ ቦታ ላይ ሲገኝ ምን አደረገ? መጻጉዕን አልጋው ላይ ያገኘው፣ ለመዳን ትወዳለህን የሚል ጥያቄን ጠየቀው። መጻጉዕም የምወደው የሚወደኝ ቤተሰብ ስለሌለኝ እስከ ዛሬ ድረስ የውሃው መናወጥ ሲደረግ አስቀድሞ ሊያስገባኝ ማንም አልቻለም፣ አንተ ግን ትችል እንደሆነ አስገባኝ የሚልን ጥያቄ ወደ ጌታ ኢየሱስ አቀረበ። ጌታ ኢየሱስ ግን ወደ ውሃው ለማስገባት አልወደደም። ይልቁኑ ተንስ ወንሳ አራተከ ወሁር ቤተከ፣ ከተኛህበት አልጋ ተነስ፣ 38 ዓመት የተሸከመህንም አልጋ ተሸከመው፣ ወሁር ቤተከ ወደ ቤትህም ሂድ፣ ዘመዶች ወዳሉበትም ደግሞ ዳንኩ ብለህ
ተናገር መስክር ብሎ ጌታ ኢየሱስ እንደተናገረው ዮሐንስ ወንጌል ላይ ይገልጽልናል። ከዚህ በኋላ ይሄ ሰው የድኖ የዳነበት ቀን ሰንበት ነው። ከመዳኑ የተነሳ ደስታውን ለመግለጽ ገበያ ቦታ ወይም ደግሞ ሰዎች ወደ ተሰበሰቡበት አደባባይ አልወጣም። የወጣው ወዴት ነው? የሄደው ወዴት ነው ከተባለ ወደ ቤተሰቦቹም አይደለም። የታዘዘው ወደ ቤተሰቦቹ እንዲሄድ ነበር። ነገር ግን የሄደው ይሄ ሰውዬ ወደ ቤተ መቅደስ ወይም ወደ ምኩራብ ነበር። ምኩራብ ሲሄድ 38 ዓመት አልጋ ላይ መተኛቱን እየመሰከረ እየለፈፈ ሲደርስ አይሁድ ሁሉ ተሰባስበው እንዴት ልትድን ትችላለህ? አልጋህንስ ለምን ተሸከምክ? የሚል ጥያቄን አቀረቡለት። በዚህ ጊዜ ዘአህየወኒ ውእቱ ይቤለኒ ተንስ ወንሳ አራተከ፣ ያዳነኝ ሰው አልጋህን ተሸክመህ ወደ ቤትህ ሂድ ብሎ አዞኛልና ወደ ቤቴ ወደ ቤተ መቅደስ ተሸክሜ መጥቻለሁ ብሎት መሰከረ። እንዴ ሰንበት ውእቱ እለቱ ይከውነከ ትንሳ ወትጹር አራተከ፣ ጊዜው ሰንበት ነው፣ ያለህበት ቀን ሰንበት ነው፣ እለቱ ሰንበት ነው። በዚህ ቀን ደግሞ አልጋን መሸከም ይቅርና ሩቅ መንገድ እንኳ መሄድ አይቻልም፣ ከባድ ስራን ማድረግ አይቻልም እና ለምን አልጋህን ትሸከማለህ? የሚል ጥያቄ ቢያቀርቡለት ያዳነኝ ሰው አልጋህን ተሸከም ብሎኛል አላቸው። ያዳነኝ ሰው አሁን ያዳነህ ሰው ማን ነው ብለው ጠየቁት። ያዳነህ ሰው ማን ነው? እንዲህ ሊልህ የቻለው ማን ነው? ይሄ ቄሳር ፊት፣ ይሄ ጲላጦስ ፊት፣ ይሄ ሐናና ቀያፋ ፊት ቀርቦ ሊመረመር ይገባዋል። ማን ነው ያዳነህ? የሚል ጥያቄን አቀረቡለት። በዚህ ሰዓት መጻጉዕ የሚመልሰው መልስ አጣ። ለምን? አካባቢው ላይ ብዙ ህዝብ ስለነበረ፣ በዓሉም ደግሞ ከእስራኤል በዓላት አንዱ ስለነበረ፣ የፋሲካ በዓል ሊሆን ይችላል፣ መጸለት ሊሆን ይችላል፣ ብቻ ከእስራኤል በዓላት አንዱ በዓል ነበረ። በዚህ በዓል ላይ ስለነበረ፣ ብዙ ሰው ስለነበረ አካባቢው ላይ ያዳነኝ ማን እንደሆነ ላውቅ አልቻልኩም የሚል መልስን እንደመለሰ አላወቀም። ወውእቱሰ ዘሐይወ እያእመረ ከመመኑሂ ዘአህየዎ፣ የዳነው ሰውስ ያዳነው ማን እንደሆነ ሊያውቅ አልቻለም ይላል ወንጌሉ። እንግዲህ አብዛኞቻችን ላይ የሚታይ ችግር ያዳነን የፈወሰን በድህነተ ስጋ ላይ ድህነተ ነፍስን የጨመረልን ርደተ መቃብር ላይ ርደተ ሲኦል የነበረብንን ርደተ መቃብራችን ላይ ርደተ ገነት ያደረገልን ብንሞት እንኳን ወደ ገነት ወደ እሱ ቤት እንድንገባ ያደረገንን ጌታ አውቀነዋል አላወቅነውም ሌላ ጥያቄ ይሆናል። አሁን እዚች ጋ ነው መጻጉዕ ሳያውቅ የቀረው። ከዚህ በኋላ ወደ ቤተ መቅደስ ገባ ቢል ጌታን አገኘው። ጌታ አንድ መልስ መለሰለት። ወእምዝ ዳግመ ዘይአኪ ኢይርከብከ ኢተአብስ፣ ከዚህ በኋላ የበለጠና የከፋ እንዳያገኝህ ምን አትበል አትበድል የሚል መልስን ጌታ ነገረው። በዚህ ጊዜ ጌታ ኢየሱስ እንደሆነ አወቀና ወደ ቤተ አይሁድ ጉባኤ ወይም ጥያቄ ገብቶ ምን አላቸው? ለአይሁድ ጌታ ኢየሱስ ነው ያዳነኝ ብሎ መሰከረ። ጌታ ኢየሱስ አዳነኝ በማለት ተናገረ። በዚህ ጊዜ አይሁድ ፍጹም ቅናትን እንደቀኑ፣ እንዴት በሰንበት አልጋህን ተሸክመ ሂድ ትላለህ በማለት ወደ ጌታ ጋር ቀረቡና ጌታን ከሰሱት፣ ተናገሩት። ጌታ በዚህ ሰዓት ምን አለ? እንዴ አቡየሂ እስከ ይእዜ ይገብር ወአነሂ ከማሁ እገብር፣ አባቴ እስከ ዛሬ ድረስ ታምራት ያደርጋል፣ እኔም ደግሞ ከእሱ ያየሁትን እኔ ምን አደረለሁ አደርጋለሁ የሚል መልስን መለሰ። አሁን አቡየሂ እስከ ይእዜ ይገብር ወአነሂ ከማሁ እገብር ማለት ምን ማለት ነው? አባቴ እስከ ዛሬ ድረስ ያደርጋል። ምን ያደርጋል አባቴ? አባቴ እስከ ዛሬ ድረስ ዘወትር ቅዳሜ ቅዳሜ አልጋቸው ላይ ተኝተው የነበሩ ድውያንን፣ ይቡሳንን፣ ጽውሳንን፣ እውራንን፣ ሐንካሳንን፣ ልሙጻንን ያድን ነበረ። እስከ ዛሬ ድረስ አባቴ ያላቋረጠውን ታምራት እኔ ምን አላልኩም አላቋረጥኩም። አሁን የአይሁድ አለማመን ችግር ሆነ እንጂ እግዚአብሔር አብ ቅዳሜ ቅዳሜ መልአኩን ልኮ ያንን ማይ ውሃ አናውጾ ቀድሞ የገባው ሰው ይድን እንደነበረ ሁሉ ቅዳሜ ቅዳሜ ቀን ጌታ ኢየሱስም ዘወትር በሰንበት አንዳንድ ገቢረ ታምራትን ያደርግ ነበር። እና ለዚህ ነው ጌታ አቡየሂ እስከ ይእዜ ይገብር፣ አባቴ እስከ ዛሬ ድረስ ያደርጋል፣ ወአነሂ ከማሁ ገብር፣ እኔም ደግሞ እንደሱ አደርጋለሁ የሚልን መልስ የመለሰው ማለት ነው። እግዚአብሔር አብ እስከ ዛሬ ድረስ ስራን ይሰራል። እስከ ዛሬ ድረስ ብዙ ድውያንን፣ ብዙ ጽሙማንን፣ ብዙ ሐንካሳንን፣ ብዙ ይቡሳንን፣ ብዙ ጽውሳንን አድኗል። እኔም ደግሞ እስከ ዛሬ ድረስ እያዳንኩ ነው፣ አድናለሁ የሚል መልስን ሰጠ ማለት ነው። በዚህ ሰዓት አይሁድ በጣም በጣም ደነገጡ። ያልጠበቁትን መልስ እሱ እንግዲህ አባቴ ያደርጋል እኔ ያደርጋለሁ የሚል መልስን ስለሰጣቸው ማለት ነው። ይህንን መልስ ሲሰሙ አይሁድ በጣም ተቆጡ። መቆጣትን ብቻ አይደለም መግደልን
እንደ ተቃጡ ወንጌላዊ ጽፎልናል። ሁለት ነበር ጌታ ኢየሱስ ክርስቶስ ለሞት ያቀረቡት ሁለት ክሶች ናቸው በአበይትነት። አንደኛው ሰዓር የሰንበት ነው፣ ሰንበትን ሻሪ ነው አለ አሉት። ለምን ሰንበት ሻሪ ተባለ ከተባለ ጌታ ኢየሱስ ዘወትር በሰንበት ምን ይል ነበር? ያድን ነበር። ሁለተኛው ደግሞ ወያ ኤሪ ርእሶ ምስለ እግዚአብሔር ወእግዚአብሔርሃ ረሰየ ርእሶ አቡሁ፣ ጌታ እግዚአብሔር አብንም አባቱ አድርጎ ይናገራል፣ ራሱንም ከእግዚአብሔር ጋር ያስተካክላል። ሁለቱ ክሶች፣ አንደኛው ሰዓር የሰንበት ነው፣ በሰንበት ቀን ሰዎችን ያድናል፣ ጆሯቸው የማይሰማውን፣ እግራቸው የተድቦለቦለውን፣ እጃቸው ሽባ የሆነውን፣ እግራቸው የማይራመደውን፣ አይናቸው የማያየውን፣ በጠቅላላ አፍአዊ በሽታ ያለባቸውን ሰዎች ከአፍአዊ በሽታቸው ያድናቸው ነበር የሚል ነው ክሱ። ሁለተኛው ደግሞ ወረሰየ እግዚአብሔርሃ አባሁ፣ እግዚአብሔርን አባቱ አድርጓል። ሌላውስ ወያ ኤሪ ርእሶ ምስለ እግዚአብሔር፣ አባት ማድረግ ብቻ አይደለም ከእግዚአብሔር ጋር እኩል ነኝ፣ እኔና አብ እኩል ነን እያለ ያስተምራል። ስለዚህ የጌታ ክሶች እነዚህ ነበሩ። አሁን መጻጉዕ ታሪክ ላይ የምንማረው በመጻጉዕ ታሪክ ብቻ ጌታ ምን አላለም? ለሞት አልቀረበም። ዘወትር በሰንበት ይልቁኑ ምን ያደርግ ነበር? ተአምራት ያደርግ ነበር። ተአምራትንም ደግሞ ሲያደርግ በአይ ስልጣን ትገብር ዘንተ እያሉ ይጠይቁት ነበር። በማ ስልጣን ነው ይህን ተአምራት የምታደርገው እያሉ ይጠይቁታል። በዚህ ሰዓት ግብር ዘአነ እገብር ከማሁ አውየኒ ይገብር፣ እኔ የምሰራው ስራ ሁሉ አባቴ የሚሰራው ስራ ነው፣ እኔ የማደርገው ተአምራት ሁሉ አባቴ የሚያደርጋቸው ተአምራቶች ናቸው እያለ ይመልስ ነበር። አባቴ ፀሐይን በምስራቅ አውጥቶ በምዕራብ ያስገባታል። አባቴ ፀሐይን በምስራቅ አውጥቶ በምዕራብ የሚያስገባበት ስልጣንና እኔ እናንተ ላይ የማደርገው ተአምራት የማደርገውበት ተአምር ስልጣን አንድ ነው፣ እኩል ነው እያለ ይመልስ እንደነበረ ጌታ ራሱ በወንጌሉ ላይ ይነግረናል፣ ይገልጽልናል። እና ባጭሩ ይሄ መጻጉዕ የተባለ ሰውዬ በዕለተ ሰንበት እንደዳነ፣ በዚህም ምክንያት አይሁድ ጌታን ሊጣሉት እንደፈለጉ ይነገራል። አሁን ጌታ ኢየሱስ ክርስቶስ ቤተ መቅደስ ላይ መጻጉዕን ልክ ሲያገኘው ምን አለው? ወእምዝ ዳግመ ከመዘይ አኪ ኢይርከብከ ኢትአብስ፣ ከዚህ በኋላ ድጋሚ አትበድል። ለምን? የበለጠ እንዳያገኘ። ምንድን ነው የበለጠው ከተባለ በዕለተ አርብ ጲላጦስ ጌታን በሚመረምርበት ሰዓት የጲላጦስ ጋሻ ጃግሬ ወታደር ሆኖ መጻጉዕ ድኖ ተፈውሶ ለጲላጦስ አቅራቢያ ላይ በመቆም የጌታን ገጸ መለኮት በጥፊ መታ። ያቺ እጅ ሰላ ቀረች፣ ደርቃ ቀረች። ከመዘይ አኪ ኢይርከብከ፣ ያዳንኩበት ስልጣኔ እንዳይገድልህ፣ ያዳነህ ስልጣኔ በስጋ በነፍስ ያዳነህ ስልጣኔ በስጋ በነፍስ እንዳያጠፋህና እንዳይገድልህ ድጋሚ አትበድል የሚልን ትእዛዝ እንደሰጠው ወንጌላዊ ገልጾ ጽፎልናል። በዚሁ በዮሐንስ ወንጌል ምዕራፍ 18 ከቁጥር 22 ላይ የተገለጸ ኃይለ ቃል። ባጭሩ ጌታ ኢየሱስ ክርስቶስ በዚህ በሰንበት ላይ ተአምራትን እንዳደረገ ቤተ ክርስቲያናችን በአብይ ጾም አራተኛ ሳምንት ላይ ትናገራለች፣ ትገልጻለች። ይህንንም ደግሞ ስርዓት የሰራው ቅዱስ ያሬድ ከአራቱ የድጓ ክፍሎች ውስጥ አንዱ በሆነው በጾመ ድጓው ላይ ነው። ድጓ አራት ክፍላት አሉት። ከአራቱ ክፍላት አንዱ ጾመ ድጓ ነው። ዮሐንስ አስተምህሮ፣ ጾመ ድጓ፣ ከዚያ በኋላ ፋሲካ ይባላል። አራት የድጓ ክፍላት። አንደኛው ክፍል ምንድነው? ጾመ ድጓ ነው። ጾመ ድጓ ማለት ከዘወረደ አንስቶ እስከ ዕለተ ስቅለት ድረስ ያሉት ሰዓታት የሚቆሙ ናቸው። እነዚህ የሚቆሙት እስከ ዕለተ ስቅለት ባሉት ሰዓታት ላይ የሚቆም ነው። በእነዚህ ሰዓታት የሚገለገል የሚነገር ቃለ እግዚአብሔር ነው። ቅዱስ ያሬድ ከዚህ ውጪ በቁም ዜማው በዚሁ በምዕራፉ ላይ በዚህ በመጻጉዕ ዕለት የሚናገር አለ። ሰንበት አሜሃ አመ የቤሎ ለመጻ ጉእም ተንስእንሳ አራተከ ነሳ አራቶ አተ ወቤቶ እስመ ፈወሶ ወልደ እግዚአብሔር በሰንበት ይላል ቅዱስ ያሬድ በዚህ በምዕራፉ ላይ ማለት ነው። በሰንበት ቀን ጌታ ምን አለው? ፈወሰው። አሁን ይሄ ነው ታሪኩ በጠቅላላ ማለት ነው። ዋናውና ቁም ነገሩ ግን ጌታ እግዚአብሔርን በቤተ ክርስቲያን የምንመላለስ ሰዎች
እናውቀዋለን አናውቀውም ነው። መጻጉ ስላላወቀው ነው በእለተ አርብ በጥፊ ለመምጣት የተቃጣው ወይም ደግሞ የተማተው። በእለተ አርብ ገጸ መለኮቱን በጥፊ የመታበት ምክንያት መጻጉ ምንድነው? ያዳነውን ባለማወቁ ነው። ወውእቱሰ ዘሐይወ ኢያእመረ ከመመኑሂ ዘአህየው ማን እንዳዳለው የዛለት በሰንበት ቀን የዳነው ሰውዬ አያውቅም ነበር ይላል። የዳነው አካል ማለት ነው። መጻጉ አያውቅም ነበር ማን እንዳዳነው። ስለዚህ ክርስቲያኖች በጠቅላላ ሞተ ስጋና ሞተ ነፍስ ተፈርዶብን ነበር። ርደተ መቃብር ላይ ርደተ ሲኦል ተጨምሮብን ነበር። ሞተ ስጋችንን ሞተ ነፍሳችንን ያጠፋ ርደተ መቃብራችንን ርደተ ሲኦልን ሲኦልን የበዘበረ የበረበረ ጌታ ማን እንዳዳነን እናቀዋለን ወይ ነው ጥያቄው ማለት ነው ዋናው። እና በዚህ ዕለት ከሚነገሩ ቃል እግዚአብሔሮች አንዱ ይሄ ነው። እንግዲህ ጌታ ኢየሱስ ክርስቶስ ዳግመ ኢተአብስ ከመዘያኪ ይርከብ ከያለው አለማወቁን አይደለም አለማወቁን አይደለም፣ ሳታውቅ ከዚህ በኋላ ድጋሚ ደግሞ ለክህደት እንዳትበቃ ነው። ከዚህ በፊት አንድ አካል አንድ ገጽ ስትል ኖርሃል በአይሁድ እምነት። ከዚህ በኋላ ግን አንድ አካል አንድ ገጽ ስትል እንዳትኖር፣ ሶስት አካል ሶስት ገጽ ብለህ እመን፣ አንድ ስልጣን በማለት እመን በማለት ነው እንግዲህ ጌታ ያስተማረው። ይሄኛው ደግሞ ክስ እንደሚያመጣበት እንደሚያስፈርድበት ከመዘይ አኪ ብሎ ተናገረው። ዘይ አኪ ማለት የሚብስ የሚብስ ምንድን ነው ከተባለ ከሞተ ስጋ ከሞተ ነፍስ የትኛው ነው የሚብሰው? ሞተ ነፍስ ነው። ከርደተ መቃብር ከርደተ ሲኦል የትኛው ይበልጣል? ርደተ ሲኦል ነው። ሁላችንም እንሞታለን። ማንም ያልሞተ የለም። እንኳን እኛ እሱ ራሱ ሞቶ ነው ሞታችንን ድል ያደረገው ሞታችንን ያጠፋው። ስለዚህ ርደተ መቃብር ላይ ርደተ ሲኦል እንዳይፈረድብህ፣ ሞተ ስጋህ ላይ ሞተ ነፍስ እንዳይፈረድብህ ድጋሚ አትበድል፣ ያዳነህ ማን እንደሆነ እወቅ በማለት ተናገረው። ይሄ ሰውዬ ግን ጲላጦስ አደባባይ ላይ ጌታ በዕለተ አርብ ሲፈረድበት ሊፈረድበት ሲፈተን ሲተነተን ጌታ ሲታወቅ ማንነቱ በሚብራራበት ጊዜ እንዴ ከመዝኑ ተተዋስኦ ለንጉስ እንደዚህ ነው ንጉስን ለንጉስ መልስ የምትሰጠው በማለት በጥፊ እንደመታው መጽሐፍ ይነግረናል። ክርስቲያኖች ሁላችንም ከዚህ ነገር የምንማረው ምንድን ነው ከተባለ ከመዘይ አክይር ከብከ ነው። ቤተ ክርስቲያን መጥቶ ርደተ መቃብሩን ርደተ ሲኦልን በርደተ መቃብር ብቻ አላቆመ የለም። ርደተ ሲኦልን ያስቀረ ጌታ ሞተ ነፍስን ያስቀረ ጌታን ካላወቅን ካልተረዳን ማን እንደሆነ ካላወቅ ነው ከመዘይ አክይር ከብከ ነው አይቀርልንም። ርደተ መቃብሩም ሞተ ነፍሱ ይህን መረዳትና ማወቅ ይገባናል። እና ቤተ ክርስቲያናችን በዚህ ቀን የምትናገረው ትምህርት የምታስተምረው አስተምሮ ይሄ ነው ማለት ነው። አይሁድ ለሚገድሉበት ምክንያት አገኙ። ጌታ ግን አቡየ እስከ ይዜ ይገብር ከማሁ አነ እገብር፣ እኔም ደግሞ እስካሁን ድረስ ምን አድርጋለሁ አድርጋለሁ ይህን ታምራት አባቴ ዘወትር። በኦሪት ጊዜ አንዳንድ ብቻ ነፍስ ነበር የሚድ ነው። ጌታ ግን ሲያድን አንድ ነፍስ ብቻ አይደለም የሚያድ ነው፣ አንድ ሰው ብቻ አይደለም የሚያድ ነው። በተለየ እዚህ ታሪክ ላይ የመጻጉ ታሪክ ተጻፈ እንጂ ከአይሁድ ጋር ባለው ምልልስም ሊሆን ይችላል መጻጉን አጉልቶ አስፍቶ ወንጌላዊ ጽፎ አስረዳን እንጂ ጌታ አንዳንድ ሰው ብቻ በሰንበት አይፈውስም ነበር። ጌታ ሰንበት ላይ እንኳን ሲፈውስ ብዙ አእላፋትን ነው የሚፈውሰው። በኦሪት አንድ ነፍስ መፈወሱ፣ ጌታ ከመጣ በኋላ ደግሞ ብዙ ነፍሳት እለቱን መፈወሳቸው ምንድን ነው ሚስጥሩ ከተባለ በኦሪት ፍጹም ድህነት አልተደረገም። ፍጹም ድህነት አለ፣ ድህነተ ነፍስ አልተሰጠም። እግዚአብሔር ከሰው ጋር አልታረቀም። ከቀቢጸ ተስፋ እግር እንዳይደርሱ ግን አንዳንድ ሰው እየፈወሰ ያስተምራቸው ነበረ። ከመካከላቸው አንዳንድ ሰው እየፈወሰ ለምን ቀቢጸ ተስፋ ላይ እንዳይደርሱ በማለት ብቻ። ክርስቶስ ከመጣ በኋላ ግን ራሱ ወልድ ዋህድ ስጋን ተዋህዶ ስጋን ለብሶ ስለመጣ ቀቢጸ ተስፋ ላይ የሚደርሱበት ሁኔታ የለም። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ ተብሎ ከተሰበከ በኋላ ቤተልሔምና አካባቢዋ በብርሃን ከተጠለቀለቀች በኋላ ቀቢጸ ተስፋ የሚባል ነገር ስለቀረ ከዚያ በኋላ ማንኛውም ነገር ሁለት ሶስት ጊዜ ይፈወሳል እንጂ አንድ የሚፈወስ አካል እንደሌለ ይነገራል። ለክርስቲያን አራት ደዌዎች አሉ፣ አራት ደዌያት አሉ በጠቅላላ ማለት ነው። አራት ደዌያት፣ ደዌ ዘእሴት የሚባል አለ። ይህ ደዌ ዘእሴት እንደ ኢዮብ ያለ በሽታ ነው። የኢዮብ አይነት በሽታ ደዌ ዘእሴት ይባላል። ይቀጥልና ደዌ ዘመቅሰፍት አለ። ደዌ ዘመቅሰፍት እነ ሄሮድስ ላይ እነ ሳኦል ላይ የደረሰ ነው። ደዌ ዘንጽ የሚባል አለ። ደዌ ዘንጽ ማለት ደግሞ እንደነ ጢሞቴዎስ ያለ በሽታ ነው። አራተኛው
ደዌዘ ኃጢአት አለ። መጻጉ ይሄ ነበር፣ ደዌዘ ኃጢአት ነበር። የመጻጉ በሽታ በኃጢአት ምክንያት የመጣ ነበር። እንግዲህ ደዌዘ እስየትን ለነ ዮብ ከሰጠን፣ ደዌዘ ንጽን ለነ ጢሞቴዎስ ከነሰጠን፣ ደዌዘ መቅሰፍትን ለነ ሳኦል ለነ ሄሮድስ ከሰጠን፣ ደዌዘ ኃጢአትን ለመጻጉ እንሰጠዋለን። ይሄ መጻጉ በኃጢአቱ ምክንያት 38 ዓመት እንደቷን ካልጋ ላይ ተጣብቆ የኖረ ሰው ነበር። በኃጢአት ምክንያት ማለት ነው። አብዛኞቻችን በኃጢአት ምክንያት ቤተክርስቲያን እንመላለሳለን። ነገር ግን እስካሁን ድረስ የተለየ መቅሰፍት አልመጣብንም። በኃጢአት ምክንያት የሚመጣ ደግሞ በሽታ ይቁም ተብሎ የሚቆም እንዳልሆነ ቅዱስ ዮሐንስ አፈወርቅ የዮሐንስ ወንጌልን ባብራራበት በምዕራፍ 5 ላይ በተተረጎመው ትርጓሜ ላይ ተነግሯል። ማቋሚያ የለውም፣ ልክ የለውም፣ ገደብ የለውም እያለ ማለት ነው። እና የመጻጉ በሽታ የኃጢአት ነው። አብዛኞቻችን ቤተክርስቲያን ላይ በኃጢአት እንመላለሳለን፣ በኃጢአት እንመጣለን፣ በኃጢአት እንሄዳለን። ከዚህ ኃጢአታችን ደግሞ እግዚአብሔር ሊያነሳን ይወዳል፣ ይፈቅዳል። ችግር የለም። አሁን እግዚአብሔር ጋር እግዚአብሔር በሽተኞችን በሶስት መንገድ ይፈውስ ነበረ። አንደኛው በሐልዮ ነው፣ አስቦ ብቻ። ለምሳሌ የመኮንኑን ልጅ አዎ እይደለወኒ ትባ ታህተ ጠፈረ ቤትየ ዳእሙ አዝዝ በቃልከ ወይ ሀዩ ወልዴ ከቤቴ ጣራ በታች ገብተህ ኃጢአቴን ልትመራመር ቤቴን ልትጎበኝ አይገባኝም፣ እዚች ሆነህ በቃልህ ብቻ እዘዝ ልጄ ይድናል የሚል ጌታ ኢየሱስ ክርስቶስ ልጅ ድኖልሃል ሂዳለው። ይሄን እንግዲህ ይዳንልኝ እያለ ለሚጠይቀው ሰው ድኖልሃል ብሎ መዳኑን አበሰረው እንጂ ዳን ተነሳ እያለ አልተናገረውም። ይሄ የሐልዮ ማዳን ይባላል የጌታ። ሁለተኛው ጌታ ያድንበት የነበረው መንገድ የነቢብ ነው። ነቢብ ማለት ንግግር ነው። ተንስ ወንሳ አራተከ ሁር ወተሐጸብ በምጥማቃተ ሰሊሆም አው እያለ የሚያዛቸው በአንደበቱ እያወጣ ቃል እየተናገረ ማለት ነው። ወሬዛ ተንስ፣ ጣቢታ ተንስ እያለ እጅ እየጎተተ የሚያነሳበት ጊዜም ነበረ። ይሄ ጊዜ ደግሞ የነቢብ ነው። ይሄ ጊዜ ደግሞ የነቢብ የማዳን ጊዜ ነው። ሌላው ሶስተኛውና የመጨረሻው የገቢር ነው። የገቢር ደግሞ እንዴት ነው ከተባለ ምራቁን እንትፍ እያለ ምራቁን ከአፈር ጋር እየደባለቀ በደረቅ ግንባር ላይ አይንና ጆሮ እየቀጠለ የሚያበራበት የሚሰሙበት ጊዜ ነበረ። ይሄም ደግሞ የገቢር ተአምር ተብሎ ይነገራል፣ ይገለጻል ማለት ነው። ስለዚህ መጻጉዕ የዳነው በየትኛው ነው? መጻጉዕማ የዳነው በነቢብ ነው። ምን ተብሎ ዳነ? ተንሰ ወንሳ አራተከ ወሁር ቤተከ፣ አንተ ጎበዝ ተነሳ፣ አልጋህንም ተሸክመህ ወደ ቤትህ ሂድ በማለት ተናገረ ማለት ነው። እና ባጭሩ እዛ ቤተ ሳይዳ በተባለው አካባቢ ላይ አምስት መግቢያዎች የነበሩት ወይም ደግሞ አምስት እርከኖች የነበሩት፣ በዛ በአምስት እርከኖች ደግሞ አለ የለም ከሚባል ደዌና በሽታ ሁሉ የነበረበት ሰው ይሰበሰብ ነበር። ለምን? በዕለተ ሰንበት ስለምትደረገዋ ስለ አንዲቷ ተአምር በማለት ማለት ነው። እስካሁን ድረስ ክርስቶስ በቤተ መቅደሱ ተአምራትን ያደርጋል። በሐዋርያቱ እጅ በተተኩ በካህናት ላይ ተአምራትን ያደርጋል። እግዚአብሔርን መስማት የኛ ፈንታ ነው። እግዚአብሔርን ሰምቶ መዳን የኛ ፈንታ ነው። ለክርስቲያን ደዌ ዘስጋ ሊያስፈራ አይገባም። የስጋ በሽታ ፈጽሞ ሊያስፈራ አይገባም። ቢመጣበትም የሚያድነው አምላክ አለው። ይልቁንስ መፍራት የትኛውን ነው? ደዌ ዘነፍስን ነው። የነፍስን በሽታ ነው። የነፍስ ደዌ ኃጢአት ነው። ይሄን ነው ክርስቲያን ሊፈራና ሊርቅ የሚገባው እንጂ የስጋ በሽታማ እኮ ስለ ክብርም ይመጣል። የስጋ በሽታማ ስለ ንጽህናም ይመጣል። እንደነ ጢሞቴዎስ ክብር ስለማስገኘትም ይመጣል። እንደነ ኢዮብ በኃጢአትና በመቅሰፍት የሚመጫውን ብቻ መመልከት የለብንም። ማወቅና መረዳት ያለብን የስጋ በሽታማ በንጽህናና ስለ ክብርም ሲባል እንደሚመጣ የነ ጢሞቴዎስና የነ ኢዮብን መመልከት አለብን። ባጭሩ በዚህ ዕለት የሚነገር ቃል እግዚአብሔር ጢሞቴዎስ፣ ኢዮብ እንደዳኑበት እኛ መዳንን እኛን ሊያድን ያለ እግዚአብሔር እንዳለ እኛን ሊያድን የተዘጋጀ እግዚአብሔር እንዳለ በማወቅ ነውና ቅዱስ ያሬድ የበሽተኛን ነገር ለመናገርና በበሽተኛ ታሪክ መጽሐፉን ለመሙላት አይደለም። በዛሬ ቀን ድጓውን ሰርቶ ያስቀምጠልን ያ አይደለም ዓላማው፣ ያ አይደለም። በመጻጉዕ አንጻር እኛ እንድንማርና እንድንረዳ እንድናውቅ ነው። በመጻጉዕ አንጻር አውቀን ተረድተን ተምረን
የመንግስቱ ራሾች የክብሩ ቀዳሾች እንድንሆን እግዚአብሔር አምላክ መልካም ፈቃዱ ይሁንልን። ስጋውን በልተን ደሙን ጠጥተን የክብሩን ህይወት እንድንኖር ሲርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። Thank you.